the word change you perfect. እኔ ግን ፈራሁ ባንተም ታመንሁ መዝሙር 56 ከቁጥር 3 እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳን ነው ዕብራውያን 11 ከቁጥር 1 በእርሱ ዘንድ ያለን ድፍረት ይህ ነው እንደ ፈቃዱ አንዳች ምን ለምን ይሰማናል አንደኛ ዮሐንስ ምዕራፍ 5 ከቁጥር 14 በእግዚአብሔርም የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው ኤርሚያስ ምዕራፍ 17 ቁጥር 7 አቤቱ የጽድቅህን ፍርድ ስማር በቅን ልብ አመሰግናለሁ ሥርዓትህንም ተጠብቃለሁ በፍጹም አትጣለኝ መዝሙር 118 ከቁጥር 7 እስከ 8 የሕዝብ ማኅበር ሁላችሁ በእግዚአብሔር ታመኑ ልባችሁንም በፊቱ አፍስሱ እግዚአብሔር ረዳታችን ነው መዝሙር 62 ከቁጥር 8 መንገድህን ለእግዚአብሔር አደራ ስጥ በርሱም ታመን እርሱም ያደርግልሃል መዝሙር 37 ከቁጥር 5 በምትሄድበት ሁሉ አምላክ እግዚአብሔር ካንተ ጋር ነውና ጽና አይዞህ አትፍራ አትደንግጥ በዬ አላዘዝሁምን ኢያሱ 1:9 እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ሮሜ 8 ከቁጥር 28 ለዘላለም አይናወጥም የጻድቅ መታሰቢያ ለዘላለም ይኖራል ከክፉ ነገር አይፈራም በእግዚአብሔር ለመታመን ልቡ የጸና ነው መዝሙር 112 እነዚያ በሰረገላ እነዚያም በፈረስ ይታመናሉ እኛ ግን በአምላካችን በእግዚአብሔር ስም ከፍ ከፍ እንላለን መዝሙር 20 ከቁጥር 7 የሕዝብ ማኅበራት ሁላችሁ በእርሱ ታመኑ ልባችሁንም በፊቱ አፍስሱ እግዚአብሔር ረዳታችን ነው መዝሙር 62 ከቁጥር 8 ጌታም ከክፉ ነገር ሁሉ ያድነኛል ለሰማያዊ መንግሥት ይጠብቀኛል ለእርሱ ከዘላለም እስከ ዘላለም ክብር ይሁን አሜን ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 18 እግዚአብሔር ኃይሌና ጋሻዬ ነው ልቤም በርሱ ታመነ እኔም ተረዳሁ ሥጋዬም ደስ ይለዋል ፈቅጄ አመሰግነዋለሁ መዝሙር 28